ሰላም ሁላችሁም እንዴት ናችሁ ዛሬ የምናየው ስለ ማይክሮስኮፕ ኤንድ ኢትስ ዩዝስ ነው የሚሆነው ከዚህ በተጨማሪ ደግሞ አንዳንድ የሴል ባህሪዎችንም እናያለን መጀመሪያ ግን ማይክሮስኮፕ ምንድን ነው ከሚለው እንጀምር ማይክሮስኮፕ ኢዝ አን ኢንስትሩመንት ዩዝ ቱ ሲ ቬሪ ኦብጀክትስ ማይክሮስኮፕ የሚለው ቃል ከሁለት ቃላት የመጣው ማይክሮና ስኮፕ ከሚሉ ማይክሮ ማለት በጣም ትንሽ ማለት ነው ስኮፕ ማለት ደግሞ ማየት ማለት ነው ስለዚህ እነዚህም ሁለቱን ኮምባይንድ ስናደርጋቸው ማይክሮስኮፕ ማለት በጣም ትንሽ የሆኑ ኦብጀክቶችን ማየት የሚያስችለን ኢንስትሩመንት ነው ማለት ነው ኢት ዝ አን ኢምፖርታንት ቱል ፎር ባዮሎጂስትስ ባዮሎጂስትስ የምንላቸው በባዮሎጂ ፊልድ ውስጥ የተለያዩ ሪሰርቾችን ጥናቶችን የሚያካሄዱ ሰዎችን ነው እነዚህ ሰዎች ደግሞ ስለ ማይክሮ ኦርጋኒዝምስ ስለ ፕላንቶች ስለ አኒማሎች ያጠናሉ ይህን በሚያደርጉበት ጊዜ ግን በጣም ትናንሽ የሆኑ ኦርጋኒዝሞችንም ያጠናሉ ስለዚህ በጣም ትናንሽ የሆኑትን ኦርጋኒዝሞች ለማየት ምን ያስፈልጋቸዋል ማይክሮስኮፕ ያስፈልጋቸዋል ስለዚህ ለእነሱ በጣም ኢምፖርታንት የሆነ ቱል ነው ማለት ነው ሁለት ዋና ዋና ጥቅሞች አሉት ማይክሮስኮፕ አንደኛው ማግኒፊኬሽን ነው ሁለተኛው ደግሞ ሪዞሉሽን ነው ማግኒፊኬሽን ኢስ ኤብሊቲ ኦፍ ማይክሮስኮፕ ቱ መልቲፕላይ ሳይዝ ኦፍ አን ኦብጀክት አንድም በጣም ትንሽ የሆነን ኦብጀክት በማይክሮስኮፕ ስር ስናደርገው ጎልቶ ትልቅ መስሎ ይታየናል ያንን ማግኒፊኬሽን ብለን እንጠራዋለን እዚ ጋር ግን ማስተዋል ያለብን ነገር ሳይዝ ኦፍ አን ኦብጀክትን መልቲፕላይ ያደርጋል ስንል አክቹዋል ሳይዙን አደለም የሚቀይረው ይሄ ማለት አንድን በጣም ትንሽ ነገር ማይክሮስኮፕ ስር አድርገን ስላየ ነው ሳይዙ ትልቅ ይሆንልናል ማለት አደለም ወይም ያድጋል ማለት አደለም ኢሜጁ ነው የሚያድገው የኢሜጁ ሳይዝ ነው የሚቀየረው ሳይዙ ያው ነው በጣም ትንሽ ሊሆን ይችላል ጠብታም ሊሆን ይችላል ነገር ግን ለእኛ ሲታየን እንደዚህ ሆኖ ነው የሚታየን ኢሜጁ ነው እንጂ የሚቀየረው ይሄ ነገር ሊትራሊ ይሄን አክሎ ይነሳል ማለት አይደለም ስለዚህ ለዴፊኒሽን ነው ኢት መልቲፕላይስ ደ ሳይዝ ኦፍ አን ኦብጀክት የምንለው እንጂ የኦብጀክቱን ሳይዝ ሳይሆን የኦብጀክቱን ኢሜጅ ሳይዝ ነው የሚያሳድገው ሌላው ሪዞሉሽን ነው ኢትስ ደ ኦፍ ማይክሮስኮፕ ቱ ሾ ስካተርድ ፓርትስ ኦፍ አን ኦብጀክት ስካተርድ ማለት የተበተነ እንደማለት ነው ስለዚህ ሪዞሉሽን ደግሞ የምን ፕሮፐርቲ ነው የማይክሮስኮፑ ፕሮፐርቲ ምንም ያደርገው አንድን ነገር ብትን አድርጎ እያንዳንዱን ፓርት በጥራት ማየት እንድንችል ዲቴይሉን ማየት እንድንችል የሚያስችለን ነው ስለዚህ ማግኒፊኬሽን ከምን ጋር የተያዘ ነው ከሳይዙ ጋር የተያዘ ነው ሪዞሉሽን ደግሞ ከጥራት ጋር የተያዘ ነው ብለሪ ያልሆነ ወይም ብዥ ያላለ ነገር እንድናይ ጥርት ብሎ ዲቴይሉ እንዲታየን ማለት ነው ዲስካቨሪ ኦፍ ማይክሮስኮፕ ማይክሮስኮፕን ማን ነው ያደረገው It was discovered by a Dutch merchant known as Anton van Leeuwenhoek. Anton van Leeuwenhoek mi palo sono so la me jemmer agzi discover ya Single lens system ya lo microscope na bara si tak He was the first to observe, draw, and describe different types of cells including sperm cells, bacteria, and other unicellulars. Asika ya me jemmer ya osu so ne ilanal, mil la sperm cellu, ባክቴሪያን ሌሎችም ደግሞ ዩኒሴሉላር ኦርጋኒዝሞችን ዩኒሴሉላር ማለት አንድ ሴል ያላቸው ማለት ነው ስለዚህ እነዚህን ሴሎች ያያቸው የሳላቸው እንዲሁም ደግሞ ዲስክራይብ ያደረጋቸው ወይም በደንብ የተረዳቸው ሰው ነው ለመጀመሪያ ጊዜ ይሄ ማለት ግን እነዚህን ሴሎች እሱ ነው ዲስከቨር ያደረገው ማለት አደለም ይሄ ማለት ሴልን ዲስከቨር ያደረገው ሰው ሮበርት ሁክ የሚባል ሰው ነው ነገር ግን ሊረዳቸው አልቻለም ባያቸው ጊዜ ሊረዳቸው የቻለው አንቶን ቫሌ ሁክ ነው ምክንያቱም ማይክሮስኮፕን ስለተጠቀመ ማለት ነው ታይፕስ ኦፍ ማይክሮስኮፕ ማይክሮስኮፕን በመጀመሪያ ደረጃ በሁለት እንከፍለዋለን ላይት ማይክሮስኮፕ ኤሌክትሮን ማይክሮስኮፕ ብለን ከስማቸው እንደምንረዳው ላይት ማይክሮስኮፕ ቢም ኦፍ ላይት ነው የሚጠቀመው ኤሌክትሮን ማይክሮስኮፕ ደግሞ ቢም ኦፍ ኤሌክትሮን ነው የሚጠቀመው ኮምፔር ስናደርጋቸው ላይት ማይክሮስኮፕ ሃዝ ሪሌቲቭሊ ለስ ማግኒፊኬሽን ን ሪዞሉሽን ፓወር ማግኒፊኬሽን እና ሪዞሉሽን ምን እንደሆኑ እናውቃለን። ስለዚህ የላይት ማይክሮስኮፕ ለስ ነው ማለት ነው የኤሌክትሮን ማይክሮስኮፕ ደግሞ ሃይ ማግኒፊኬሽን እና ሪዞሉሽን ፓወር ነው ማለት ነው ያለው ላይት ማይክሮስኮፕ ክድ ቢ ዲቫይደድ አስ አሁን ደግሞ ላይት ማይክሮስኮፕን እንደገና በሁለት እንከፍለዋለን ሲምፕል እና ኮምፓውንድ ብለን ሲምፕል የምንለው አንድ ኮንቬክስ ሌንስ የሚጠቀም የማይክሮስኮፕ አይነት ነው ያቺ አንዷ ሌንስ ደግሞ ከአስር እስከ ሀያ ጊዜ ድረስ የዛን ኦብጀክት ሳይዝ ልታሳድግ ትችላለች የኢሜጁን ሳይዝ ለምሳሌ ሃንድ ሌንሶች አሉ ሪዲንግ ሌንሶች አሉ ማግኒፋይንግ ሌንስስ እነዚህ የሲምፕል ሌንስ አይነት ናቸው አንድ ኮንቬክስ ሌንስ ብቻ ነው የያዙት። ኮምፓውንድ የምንለው ደግሞ ሁለት ሌንስ ሲስተም ነው ያለው ኦኩላር ሌንስ ወይም አይፒስ ሌንስ የምንለው እና ኦብጀክቲቭ ሌንስ የምንላቸው ማለት ነው ይህን ኮምፓውንድ ማይክሮስኮፕ ደግሞ እንደ አዲስ ለሁለት እንከፍለዋለን ሞኖኪላር እና ብለን ሞኖ ማለት አንድ ማለት ነው ኦኪላር ማለት ደግሞ ቅድም አይፒስ ወይም ደግሞ ኦኪላር ሌንስ ያለው ማለት ነው እዚህ ጋር ስለዚህ ሞኖኪላር ስንል አንድ ኦኪላር ሌንስ ያለው እያልን ነው ስንል ደግሞ ሁለት ኦኪላር ሌንስ ያለው እያልን ነው ሶ እንዴት ነው የከፋፈል ነው ማይክሮስኮፕ መጀመሪያ ማይክሮስኮፕ አለ በሁለት ይከፈላል ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ተብሎ ላይት ማይክሮስኮፕ ደግሞ ሲምፕል ሊሆን ይችላል ኮምፓውንድ ሊሆን ይችላል ኮምፓውንዱ ደግሞ በሁለት ይከፈላል ማለት ነው እዚ ጋ እንደምናየው ሞኖኩላር እና ባይኖኩላር ተብሎ ይከፈላል ይህን ነው የሚመስለው አንድ ኮምፓውንድ ማይክሮስኮፕ እዚ ጋ ኦኩላር ሌንስ ወይም አይፒስ ሌንስ አለው አይናችንን የምናደርግበት ቦታ ማለት ነው ከዛ በኋላ ቦዲ ቲዩብ ነው ያለው ይሄ ፓርት ቦዲ ይባላል ይሄ ማንን ነው ሰፖርት የሚያደርገው አንደኛ እዚጋ ያለውን ኖስፒስ ነው ሰፖርት የሚያደርገው ይችኛዋን ማለት ነው ሁለተኛ ደግሞ ራሱን አይፒሱን ወይም ኦኩላር ሌንሱን ሰፖርት ያደርጋል ኖስ ደግሞ ምንድን ነው የሚያደርገው እነዚህን ኦብጀክቲቮች ኮንቴን ያደርጋል ኦብጀክቲቭ ሌንስ የምንላቸው እዚ ጋር አርማችን አለ አርማችን ለመሸከም ነው የሚያገለግልን እዚ ጋር ደግሞ ስቴጅ አለ ስቴጁ ደግሞ ስፔሲመን የምናስቀምጥበት ነው ስፔሲመን ማለት በአይናችን ልናየው የፈለግ ነው ሳይዙን አሳድገን ልናየው የፈለግ ነው ፕላንት ወይ አኒማል ወይ ማንኛውም ኦብጀክት ሊሆን ይችላል ነገር ግን ሳይዙ በጣም ትንሽ ስለሆነ እዚህ ጋር የምናስቀምጠው ነው ግላስ ስላይድ ላይ ነው የምናስቀምጠው ግላስ ስላይድ ማለት እንደዚህ አይነት ግላስ ነው እዚሽ መሀል ላይ አምጥተን ስፔሲመኗን እናስቀምጣለን ከዛ ያቺን ግላስ ስላይድ አምጥተን ስቴጁ ላይ እናስቀምጣለን ስለዚህ ግላስ ስላይድ ነው የሚሸከምልን ስቴጁ ማለት ነው እና ስፔሲመኑን ከላዩ ላይ ያለውን ስቴጅ ክሊፕስ የምንላቸው ደግሞ ይሄ ግላስ ስላይድ ተንሸራቶ እንዳይወድቅ በዚህና በዚህ ጥፍር አድርገው የሚይዙት ናቸው ሌላው ዲያፍራም ነው እዚህ ጋር የምናየው ላይት ማይክሮስኮፕ ነው ምክንያቱም ላይት ሶርስ አለው ከዛ ላይቱን ከዚህ ነው ቀጥታ የምናበራበት በምናበራበት ጊዜ በዚህ ዲያፍራም ያልፍና በዚች ቀዳዳ በኩል አልፎ እዚህ ነገር ላይ ይበራል ግላስ ስላይዱ ላይ ይበራል የዛኔ በደንብ በግልጽ ይታየናል ማለት ነው ጋ ያለው ስፔሲመን ስለዚህ ላይት ሶርሳችን አለ እሱ ላይቱን መልቀቅ ነው ጥቅሙ ዲያፍራም ደግሞ በዚች ሆል በኩል የሚያልፈውን ላይት መመጠን ነው ስቴጃችን ቅድም እንዳለው ይህን ለመሸከም ነው የሚያገለግንን ሁለት ኖቦች አሉ ኮርስ አጀስትመንት እና ፋይን አጀስትመንት የምንላቸው እነሱ ስቴጁን ወደ ላይ ወደ ታች ለማንቀሳቀስ ፎከስ ለማድረግ ነው የሚያገለግሉ ሌላው ቤዝ ነው ይሄ ደግሞ ስንሸከመው ነው አርሙን እያንጠለጠልን መሄድ አይደለም የሚመከረው ከታች ደግሞ በሌላ እጃችን ቤዙን ሰፖርት ማድረግ ነው ስለዚህ ፓርትስ ሶፈ ማይክሮስኮፕ ኦኩላር ሌንስ ወይም አይፒስ ሌንስ አለ ኢትኮንሲስትስ ኦፍ ኮንቬክስ ሌንስ ንድ ኢሜጅ በላዩ ላይ ኮንቬክስ ሌንስ አለው ይሄኛው ምንድን ነው የሚያደርገው ኮንቬክስ ሌንሱ ደግሞ ኢሜጁን ማግኒፋይ ያደርጋል እስከ አስር ጊዜ ድረስ ማለት ነው ቴን ታይምስ ነው ማግኒፊኬሽን ፓወሩ የኦኩላር ሌንስ ሌላው ቦዲ ቲዩብ ነው ቅድም እንዳለው ኢት ሰፖርትስ ይፒስ ኤንደ ኖ ስፔስ ሁለቱን ሰፖርት ማድረግ ነው ጥቅም ሌላው ኮርስ አጀስትመንት ኖብ ነው ኢት ሞቭስ ቦዲ ቲዩብ አፕ ን ዳውን ቱ ፕሮዲስ ራፍ ፎከስ ቦዲ ቲዩቡን ወዴት ነው ሙቭ የሚያደርገው አፕ ን ዳውን ይሄንን ማለት ነው አፕ አፕንዳው ሙቭ በሚያደርግበት ጊዜ ምን አይነት ፎከስ ይሰጠናል ራፍ ፎከስ ይሰጠናል ፋይን አጀስትመንትም ተመሳሳይ ነገር ነው የሚያደርገው ቦዲ ቱቡን አፕንዳውን ሙቭ ያደርገዋል። ነገር ግን ሻርፕ የሆነ ፎከስ ነው የሚያመጣው በጣም በትንሽ አማውንት ነው ሙቭ የሚያደርገው ይሄ ሻርፕ ፎከስ ነው ኮርስ ከሆነ ደግሞ ራፍ ፎከስ ነው የሚሆነው ሌላው አርም ነው አርም ኢዝ ዩስ ቱ ካሪ ዘ ማይክሮስኮፕ ማይክሮስኮፕን ለመሸከም የምንጠቀምበት። በተጨማሪ ደግሞ ኢት ሰፖርትስ ቦዲ body tube and the ስለዚህ የቱ ጋን ያለው ቦዲ ቱባችን እዚህ ጋን ያለው ኮርስ አጀስትመንት ነው ደግሞ እዚህ ጋን ያለው በእነሱ መሃል ያለው ደግሞ አርም ነው ስለዚህ ሁለቱ ምን ማድረግ ይችላል ማለት ነው ሰፖርት ማድረግ ይችላል ኖስ ፒስ ኮንቴንስ ኦብጀክቲቭ ሌንስስ ኦብጀክቲቭ ሌንስ የምንላቸው ደግሞ ብዙ አይነት ማግኒፊኬሽን ፓወር ያላቸው ናቸው አራት አይነት ናቸው ሎ ፓወር አለ ሚዲየም ወይም ሚድል ፓወር አለ ሃይ ፓወር አለ ኦይል ኢመርሽን አለ ሎ ፓወር አራት ጊዜ ነው መልቲፕላይ የሚያደርግልን ሳይዙን ሚዲየም ደግሞ ቴን ታይምስ ነው የሚያደርገው ቴን ታይምስ ከማንጋ ተመሳሳይ ሆነ ማለት ነው ከኦኩላር ሌንስ ጋር ተመሳሳይ ነው የዚህ ማግኒፊኬሽን ፓወር የሚድል ፓወር ማለት ነው ሃይ ፓወር ሲሆን አርባ ጊዜ ይሆናል ኦይል ኢመርሽን ደ ነው መቶ ጊዜ ይሆናል ማለት ነው ሌላው ስቴጅ ነው ስቴጅ ሰፖርትስ ቅድም እንዳልነው ግላስ ስላይዱንና ንንስ ስፔስመን ቱ ቢ ኦሰርድ ግላስስላይዱ ነው ስፔስመኑን የተሸከመው ስለዚህ እነዚህን ሁለቱን አንድ ላይ ሰፖርት የሚያደርገው ስቴጁ ነው ማለት ነው ስቴጅ ክሊፕስ የምንላቸው ደግሞ ግላስ ስላይዱን ኢ ሆልድስ ን ፕ እንዳይንቀሳቀስ ተሸላቱ እንዳይወድቅ በቦታው ይይዘዋል ማለት ነው ሌላው ቤዝ ነው ኢት ሰፖርትስ ት ፍ ማይክሮስኮፕ ስንሸከመው ሰፖርት ለማድረግ ነው የምንጠቀምበት ከታች ሌላው ሚረር ነው ቅድም ላይት ሶርስ ነበረን አንዳንድ ጊዜ ግን ላይት ሶርስ ላይ ኖረን ይችላል ስለዚህ እኛ ራሳችን ፍላሽ ላይት ወይም ባትሪ ይዘን ወይም ከስልካችን ላይ ፍላሽ ላይት አብርተን ምንድነው የምናደርገው ወደ ሚረሩ እናበራለን ስናበራ ሚረር ምንድነ የሚያደርገው ብርሃንን ያንጸባርቃል ስለዚህ ሪፍሌክት ያደርገዋል ማለት ነው ራይት አፕዋርድ ስሩ ደ ዲያፍራም ዲያፍራሙ ደግሞ ጥቅሙ ምን ማድረግ ነው ላይትን አጀስት ማድረግ ነው ኢት አጀስትስ አማውንት ኦፍ ላይት ፓሲንግ ስሩ ደ ስቴጅ በስቴጇ ቀዳዳ በኩል የምታልፈውን ላይት አጀስት ማድረግ ነው የዲያፍራሙ ጥቅም ስለዚህ ላይቱ ከየትም ሚጣ ከየትም ያንን ማድረግ ነው የጠቀሙ ስለዚህ ሚረሩ ምንድን ነው የሚያደርገው ያንን ላይት በየት ሪፍሌክት ያደርገዋል በዲያፍራሙ ከዛ ዲያፍራሙ አጀስት አድርጎ በሆል ኢንደስቴጅ ያሳልፈዋል ማለት ነው ኢት ኢሉሚኔትስ ደ ስፔስመን ስፔስመኑን ያበረዋል ስለዚህ ማየት እንችላለን ማለት ነው ዲያፍራምን በሌላ ስም አይሪስ ብለን ልንጠራው እንችላለን ሌላው እንደዚህ አይነት ጥያቄዎችን ሶልቭ ማድረግ ነው calculate the total magnification power of a microscope having an eyepiece with a magnification of 10 times and objective lens with 40 times. And then the eyepiece lies at 10 times enough fixer noble and the nizos lemon chill. Your objective lens is set 4 times <laughs> leon times, <laughs> 40 times, 100 times leon 40 times not a balance, so let's High power, no አሁን የተጠየቅ ነው ግን ቶታል ማግኒፊኬሽን ነው ስለዚህ ቶታል ማግኒፊኬሽን ለማግኘት ምንድን ነው የምናደርገው ሲምፕሊ የአይፒሱን ማግኒፊኬሽን አይፒስ ማግኒፊኬሽን ታይምስ አድርገን የኦብጀክቲቭ ሌንሱን ማግኒፊኬሽን እናደርጋለን የአይፒሱ ማግኒፊኬሽን ቴን ታይምስ ነው ቴን ብለን ታይምስ እናደርግና የኦብጀክቲቭ ማግኒፊኬሽን ደግሞ ፎርቲ ታይምስ ነው እነዚህ ስናባዛ አራት መቶ ታይምስ እናገኛለን ማለት ነው ስለዚህ ቶታል ማግኒፊኬሽናችን 400 ታይምስ ነው ቅድም እንዳልኳችሁ የአይፒሱ ላይሰጠን ሰጠን ይችላል ቴን ታይምስ እንደሆነ ማወቅ ስላለብን ኦብጀክቲቭ ሌንሱንም ቢሆን ምን ያህል ጊዜ እንደሆነ መልቲፕላይ የሚያደርገው ላይሰጠን ሰጠን ይችላል ሲምፕሊ ኦይል ኢመርሽን ነው ወይም ሃይ ነው ወይም ለው ነው ልንባል እንችላለን ስለዚህ እነዚህም በቃል መያዝ አስፈላጊ ነው ሌላው የሴሎች ታይፕ ሼፕ እና ሳይዝ ነው ሴልስ ዊን ደ ሴም ኦርጋኒዝም ሾ ዲፍረንስስ ኢንታይፕ ሳይዝ ን ሼፕ ሴሎች የተለያዩ ናቸው በተለያዩ ኦርጋኒዝሞች መካከል የተለያዩ ሴሎች አሉ ሰዎች ውስጥ ያሉ እና ሌሎች እንስሳቶች ውስጥ ያሉ ሴሎች ሊለያዩ ይችላሉ ነገር ግን ከኦርጋኒዝም ኦርጋኒዝም ብቻ ሳይሆን አንድ ኦርጋኒዝም ውስጥ ሴም ኦርጋኒዝም ውስጥ እራሱ የተለያዩ ሴሎች ሊኖሩ ይችላሉ በታይፓቸው በሳይዛቸው እና በሼፓቸው ማለት ነው የመጀመሪያው ሴል ታይፕ ነው እኛ ሰውነት ውስጥ ያሉትን ሴሎቻችንን ብናይ ስኪን ሴል አለን ሬድ ብለድ ሴል አለን ነርቭ ሴሎች አሉን ቦን ሴልስ መስል ሴልስ ሌሎችም አይነት ሴሎች አሉ ሌላው ሴል ሼፕ ነው የምን ብናይ ስሊፐሪ የሆነ ሼፕ አለው ይስትን ወይም እርሹን ብንወስድ ኦቫል የሆነ ሼፕ አለው አሜባ ሼፕለስ ነው ሼፕ የለውም። ይሄ ማለት ጭራሽ ጭራሽ የለውም ማለት ሳይሆን ይቀያየራል ኢሬጉላር የሆነ ሼፕ ነው ያለው ይቀያየራል ክላሚዶ ሞናስን ብንወስድ ይሄ የአልጌ አይነት ነው ራውንድ የሆነ ሼፕን ያለው ነርቭ ሴልን ብንወስድ በጣም ረጅም ነው ሎንግ ነው ብራንች ድም ነው ወደ ተለያዩ ቦታዎች ብራንች ይደረጋል ስኪን ሴልን ብንወስድ ፍላት ነው ደግሞ ቀጭን ነው አርቢሲ ማለት ሬድ ብለድ ሴል ማለት ነው እነዚህ ራውንድ ዲስኮች ናቸው ልክ እንደ ሲዲ ማለት ነው መስል ሴሎች ደግሞ ፖይንትድ አት ቦስ ኢንድስ ወይም ቴምፐርድም ልንላቸው እንችላለን በሁለቱም ኢንድ ላይ መጨረሻ ላይ ቴምፐርድ ናቸው ወይም ደግሞ ፖይንትድ ናቸው አንድ እንስሳ ውስጥ ወይም አንድ ኦርጋኒዝም ውስጥ ራሱ ቢኖሩ ለምሳሌ እነዚህን አራቱን ብንወስድ እኛ ውስጥ ያሉ ናቸው ቢሆኑም ግን የተለያየ ሼፕን ያላቸው ስለዚህ በታይፕም በሼፕም ሊለያዩ ይችላሉ አንድ ኦርጋኒዝም ውስጥ ሆነው ማለት ነው ሌላው ሴል ሳይዝ ነው ማጆሪቲ ኦፍ ሴልስ አር ማይክሮስኮፒክ አብዛኞቹ ሴሎች ማይክሮስኮፒክ ናቸው በጣም ትልቅ የሆነው ላርጀስት ሴል የተገኘው ማናው የኦስትሪች ኤግ ሴል ነው ሎንገስት ደግሞ የጂራፍ ነርቭ ሴል ነው እስከ ሁለት ሜትር የሚደርስ አብዛኛዎቹ ግን ማጆሪቲዎቹ ማይክሮስኮፒክ ናቸው ሬድ ብለድ ሴሎችን ብንወስድ ሳይዛቸው በማይሮሜትር በጣም ትንሽ ነው ማይሮ ሜትር ማለት ዘጠኝ ነው ሼፓቸውን ደግሞ ብንወስድ ራውንድ ዲስክ ነው ቅድም እንዳንው ልክ እንደ ሲዲ ማለት ነው መን ኤግን ብንወስድ ይሄ በሴቶች ውስጥ ያለ ነው ሳይዙ መቶ ነው ሼፑ ደግሞ ኦቫል ነው ልክ እንደ ይስት ማለት ነው አሜባ ሼፕ ለስ ነው ብለናል ሳይዙ ደግሞ ዘጠና ነው ሞስት ኦፍ አር ሴልስ አብዛኞቹ ሰውነታችን ውስጥ ያሉ ሴሎች ከአስር እስከ ሰላሳ ውስጥ ነው ሬንጅ የሚያደርጉት ሳይዛቸው ዲፍረንት ናቸው እነሱ ለራሳቸው የተለያዩ ናቸው ሞስት ስንል ምንም ስፔሲፊክ እያደረግን አደሉ ራሳቸው የተለያዩ ስለሆኑ የተለያየ ሼፕን ያላቸው ፍሮግ ኤግን ብንወስድ ደግሞ ሁለት ነው የሚሆነው ሁለት ሚሊሜትር ሰርኩላር ነው ሼፑ ደግሞ ስለዚህ እዚህ ጋር እንደምናየው ሳይዛቸው በጣም ነው የሚለያየው በጣም ትልቁ ኤግ ነው ከነዚህ መካከል ከዛ በኋላ አሚባ ይመጣል ከዛ ሞስቶ ሴልስ አሉ ከ10 እስከ 30 ድረስ የሆኑ ማለት ነው። እነዚህ ከዛ ውጪ የሆኑት ናቸው ከ10 በታችና ከሰላ0 በላይ የሆኑት ናቸው እዚህ ጋር ተለይቶ የተጻፉት። ስለዚህ ሳይዛቸውንም ሼፓቸውን ማወቅ የትኛው ትልቅ ነው የሚለውን ማወቅ አስፈላጊ ነው። ሌሎቹ ማወቅ ያሉብን ተርሞች ደግሞ እነዚህ ናቸው። የመጀመሪያው ፖሊን ግሬን ነው። It is equivalent to mammalian sperm cells. Pollen grain ምንድነው? በፍላወሪንግ ፕላንቶች ውስጥ ያለ ሜል ጋሜት ነው። የወንዱ ሪፕሮዳክቲቭ ጋሜት ነው ፖልንግሬን የምንለው በማማሎች ብንወስድ ደግሞ በሰዎች ወይም ደግሞ በሌሎች ማማል አኒማሎች ደግሞ ብንወስድ ስፐርምሴል የምንለው ማለት ነው ስለዚህ ለሰው ስፐርምሴል ከሆነ ለፕላንት ደግሞ ፖልንግሬን ነው ለዛ ነው ኢኩቫለንት ነው የሚለው ሌሎቹ ስቴኖች ናቸው ስቴንስ አር ከለሪንግ ኤጀንትስ ቱ ሜክ ዘ ኢሜጅ ክሊረር ስቴኖች ወይም ደግሞ ዳዮች ምንድን ነው የሚያደርጉት ከለር ነው የሚያደርጉት ስፔስመኑ ላይ ስናረጋቸው ከለር ይሰጡታል ለዛ ኢሜጁ ምን ያደርጉታል ክሊነር ያደርጉታል ማለት ነው በደንብ እንዲታይ ያደርጉታል ሪዞሉሽን ላይ ትልቅ ጥቅም አላቸው ከማይክሮስኮፕ ጥቅሞች መካከል ሪዞሉሽን ላይ ስቴኖች በጣም ትልቅ ሚና ነው የሚጫወቱት ስቴኒንግ የምንለው ደግሞ ፕሮሰስ ነው ስ ፕሮስ ኦፍ አዲንግ ስቴንስ ስቴን ማለት ራሱ ዳዩ ነው ከለሪንግ ኤጀንቱ ነው ስቴኒንግ ደግሞ ስቴን የመጨመር ፕሮሰስ ነው ዋይል ኦብዘርቪንግ አንደር ማይክሮስኮፕ ስለዚህ ማይክሮስኮፕ ማየት ስንፈልግ ስቴን ስንጨምር ስቴኒንግ ይባላል ማለት ነው ከስቴን ጋር ተያይዞ ደግሞ መረዳት ያለብን ነገር ፕላንት ስፔስመን እና አኒማል ስፔስመን ላይ ምን አይነት ስቴኖች ነው የምንጠቀመው የሚለውን ነው ፕላንት ስፔስመን ላይ የምንጠቀመው ስቴን ስቴን ዩስድ አዮዲን ሶሉሽን ነው አኒማል ስፔስመን ላይ ሲሆን ደግሞ የምንጠቀመው ስቴን ሚታይሊን ብሎ ነው ፕላንት ስፔስመን ስንል በዋነኝነት አብዛኛውን ጊዜ የምንጠቀመው ኦኒየን ሴሎችን ነው አኒማል ላይ ደግሞ ቺክ ሴሎችን ወይም ከጉንጭ የሚወሰድ ማለት ነው ስለዚህ ቺክ ሴል ወስደን አዮዲን ሶሉሽን ብንጨምርበት ምንድን ነው የሚሆነው ብለሪ የሆነ ነገር ነው የሚታየን ምክንያቱም ስቴኑ ትክክል አይደለም ስቴን ላይ ክሊረር ነው አይደለም የሚያደርገው ስለዚህ ክሊረር ያልሆነበት ምክንያት ትክክለኛውን ስቴን ስላልተጠቀምን ነው ቺክ ሴል ላይ አዮዲን ሶሉሽን ከተጠቀምን ወይም ኦኒየን ሴል ላይ ሚታሊን ብሉ ከተጠቀምን ማለት ነው ሌላው ማወቅ ያለብን እዚህ ጋር ፕላንት ሴሎች ሬጉላሪን ሼፕ ናቸው ይሄ ማለት ኦኒየን ሴሎችን ስናይ ሬጉለር የሆነ ወይም ሬክታንጉላር የሆነ ሼፕ ነው የምናየው አኒማል ሴሎች ላይ ግን ኢሬጉላር የሆነ ሼፕ ነው የምናየው አሜባንም ስናይ ለምሳሌ ኢሬጉላር የሆነ ሼፕ ነው የምናየው ልክ እንደዛው ሴልንም ስናይ ኢሬጉላር የሆነ ሼፕ ነው የምናየው መጠቀም ያለብን ስቴን ደግሞ ምንድን ነው ሚታይል ነው እነዚህ ናቸው ዋና ዋና ሀሳቦች ይህም በተመለከት ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ እኔ በጣም አመሰግናለሁ ገራ ስለነበራችሁ ደናጎዩ